that I announce this night as a miracle night. የሚጠበቀውና ብዙዎች የተባረኩበት በ400 ቁጥር ላይ ለአጋሮች በቀጥታ ስርጭት የሚጸለይበት ልዩ ፕሮግራም 300 ሺህ ብር ምናዊ እዳውስ ገብቼ ታስሬ ነበር። የእግዚአብሔር ሰው ሲጸልይ 400 ብር አንስቼ አካውንት ላይ ላኩኝ። ከዛ በኋላ አሁን የማይቆጠር ገንዘብ አካውንት ላይ አለ። አሁን ገንዘብ ይገባል ይያልክ ይሄው 1040 ዶላር ይገባበት 1040 ዶላር ዩኤስ ዶላር እሰራለሁ የለም እሰራለሁ የለም ነብይ ደረሰ ዘርዝሩ አለ። ዘሩን እየዘራው ወደ 450 ሺህ ብር ከየት እንደመጣ ማላቀው ነው። 500 ብር ነው የቀረው ቦርሳዬ ውስጥ። ከቦርሳዬ ውስጥ 400 ብር ነው ወጣውና ዘራሁኝ። ልክ ቤት እንደደረስኩ ግን የሚገርመው ማለት ነው በአካውንቴ 20 ሺህ ብር ነው የገባው። ከዛ በኋላ በሶስተኛው ቀን ድጋሚ 30 ሺህ ብር ገባ። በልጆቼ ስም 400 ብር ዘራን 10 ሺህ ብር ካልታወቀው ቦታ ገባልኝ። የገረመኝ ሁለተኛ ዙርም 400 ብር ዘራው አጣዩ። ሁለተኛ ዙርም 10 ሺህ ብር ገባ። ሶስተኛ ዙርም ዘርስል ተጓጉቼ ዘራው እንደዛውም ደሞ 10 ሺህ ብር ገባ። አራተኛ ዙር ነው የገረመኝ 10 ሺህ ብር ገብቶ አልቆምም መናወጥ ጀመረ ሰማይ ምድር። በአራተኛው ዙር ላይ 40 ሺህ ብር ገባ። አምስተኛው ዙር ላይ ደግሞ መስከረም 6 ላይ ሲዘራ እንደዛም ተዋግተን ጠበቅን። እሱ ሲያውጭ ቁጭ ብለን በቴሌቪዥኑ ስር ተከታተልን። 400 ብር ፖስታ አርገን ምንም ባላውኩት ምክንያት 50 ሺህ ብር ገባበት። እጅግ በጣም የጨጓራ ህመም ተጠቂ ነበር። በጣም በጣም ይሄ እጄ እንዳለ በግሉኮስ ነበር። ጎረቤቶች ያውቃሉ እና እህቴ ናት ይዛኝ የመጣችው። ዘርዘራች ከዛች ጊዜ ጀምሮ የማማርጠው ምግብ ምንም የለኝም። ዘርዘርቼ ነውና ይሄ ጸጉሬ ምንድለጥ ብሎ መላጣ ነበረ። ዘርዘራውኝና እውነት የምላችሁ በጣም ስለምፈራ ነው የሚሸፍነውና እንደዚህ ነው። የእግዚአብሔር ሰው ዘርዝሩ ስል ዘርቼ ያን ነው አርብለት ለአንዳንድ ነገሮች ይሆናል ስራ ፈታል ብሎ ደውሎልኝ አያውቅም። 10 ሺህ ብር ሰጠኝ። ከዛ በአካውንት እንዳስገባ እሱን እያየው ያው ሌላ ስልክ ተደወለልኝ። አይ ስራ ፈታልን ብሎ 2 ሺህ ብር ሰጠኝ። ባለቤቴ እኔ ውጭ ሀገር ሄጄ መስራት አለብኝ ይሄን ዘር ከዘረው እግዚአብሔር ለኔ ያሳካልኛል ብለ ዘሩን ዘረችው። በዘረችው ጊዜ እግዚአብሔር ድንገት ደረሰላት። ፓስፖርቱንም አወጣች። 4 ወር ባልሞላ ጊዜ ሄደች። ሰላም ሰላም፣ እንደምን አላችሁ ውድ የአኖይንቲንግ ቲቪ ቻናል ቤተሰቦች። የእግዚአብሔር ሰው ነብይ ደረሰ ነኝ። የፊታችን ጥቅምት 30 ቀን አርብ ምሽት ልክ በ3 ሰዓት እንደተለመደው አስደናቂ የሆነ የቀጥታ ስርጭት ፕሮግራም አለ። በዚህ ፕሮግራም ላይ እግዚአብሔር አምላክ በ400 ቁጥር ላይ የሚደረጉትን 1000 በረከቶች የምንቀበልበት አስደናቂ ጊዜ ነው። ሁላችሁም እንደምታውቁት ወይም እንዳያችሁት ብዙ ሰው 400 ቁጥር ላይ ዘርቶ ብዙ በረከቶችን እንዴት እንደተቀበለ ከመስክርነቶች ሰምታችኋል። የዚህኛው ደግሞ የጥቅምት 30ው ለየት ያለ የእግዚአብሔር ጊዜ ይኖረናል። በዚህ ጊዜ እግዚአብሔር ሚራክለስ ኦፕን ዶርስ ወይም ተአምራታዊ በሮችን እከፍታለሁ፣ ሚራክል ኢኮኖሚክ ብሌሲንግ ወይም ደግሞ ተአምራዊ የሆነ የገንዘብ በረከቶችን በህይወታቸው አደርጋለሁ፣ ብዙ ልዩ የሆኑ የእግዚአብሔር ክብር ያለበት ኢንስታንት የሆነ ቀጽበታዊ መልስ የምንቀበልበት ልዩ ጊዜ ነው። በዚህ ጊዜ አላውቅም ግን አንዳንዶቻችሁ ወዲያው ብዙ 1000 በረከቶችን 1000 መልሶችን የምታገኙበት ነው። ምክንያቱም እግዚአብሔር በዛን ቀን ሲድ ኤንድ ሳክሪፋይስ በልና ተናገር ብሎኛል። ዘርና መስዋዕት በሚባል ሐሳብ ላይ እግዚአብሔር አምላክ የላከኝ መልእክት አለ። በዛን ቀን ተዘጋጅታችሁ ሁልጊዜ እንደምታደርጉ ዘሮቻችሁን ይዛችሁ ትጠብቁኛላችሁ። እግዚአብሔር አምላክ ድንቅ ነገር ያደርጋል። አርብ ጥቅምት 30 ቀን ከምሽቱ 3 ሰዓት ሁልጊዜ እንደምታደርጉት ኢየሱስ ክርስቶስ የተባረከ ይሁን። ዘሮቻችሁን በእጆቻችሁ በፖስታ ይዛችሁ ፊት ለፊት በቴሌቪዥኑ ስክሪን ፊት አድርጋችሁ ለየት ያለ ጉብኝት፣ በተለይ በተለይ ባሪየርነስ ጭንገፋ ያለባችሁ፣ በድህነት የምትቸገሩ፣ እንዲሁም ደግሞ ብዙ ነገር የማይሳካላችሁ፣ ስራ ያልተሳካላችሁ፣ ንግድ ያልተሳካላችሁ፣ ወይም ደግሞ ብዙ ስኬት በህይወታችሁ መምጣት ያለበት ስኬቶች የሌላችሁ፣ በብዙ ጭንቀት ውስጥ ያላችሁ የዛን ቀን እግዚአብሔር እቤትሽ ቁጭ ብለሽ እቤትህ ቁጭ ብለህ እግዚአብሔር አምላክ ብዙ ተአምራቶችን በቤት የሚያደርግበት ቀን እግዚአብሔር አምላክ ይናገራል። ተአምራቶቻችሁ ይፈጠራሉ። ሁላችንም እንገናኛለን።
عرب تكمت سلاسة كان كمشيتو سوسا زيابير باركاتشو اسكزو ملكام جيزي جيتاي باركاتشو لبزوج بركات يامتاونا بغوغوت يامتا بغوت بارامتو قطر لايلا قاروش بغت تاسرجت يامتسال ليبت ليو پروغرام عرب تكمت سلاسة كمشيتو سوسا جمروي كايدال